ወንድሟ በጣም ምጥ ውስጥ ነው ያለው በሞባይል ፎቶ ይዛ የመጣች ፍቃይ ምንሽ ነው የት እንዳለ ግራ ገብቶሻል ስሙ ማን ነው ፍቃዱ መሲ ማን ነው መሲ አናጀቴ ለክሶ እንዳትቀመጡ ግራ ገባችሁ አልተረዳችሁም እንዳትተውት ደግሞ ጣፍቷል ምን እንደምታረጊ ግራ ይገባሻል እኔ አሁን ጠራዋለሁ ካለበት ቦታ ይመጣል ወደ ጎንም ወደ ፊትም አንድ እሱ ነው ያለሽ አንተንም ወንድሟ በጣም ምጥ ውስጥ ነው ያለው በሞባይል ፎቶ ይዛ የመጣች ማነች በሞባይል ኢቭን በእንትን እንኳን አይደለም የቱ ጋር ነው ያለችው እግዚአብሔር አምላክ ፍቃዱን መስማት ፈልጋለሁ አይዞሽ ዛሬ አንቺ ቀን ነው እጆቻችሁን አንሶ አንድ ሰው ከእግዚአብሔር ጋር አውርቶ ከመጣ ዛሬ ታሪኩ ይቀየራል አሃ ነይ ይዘሽ ፎቶ እቴ ከቤት ከየት አገር ነው የመጣሽው ከዚሁ ከዚሁ ነው ምን ነው እዚሁ ነው ፍቃይ ምንሽ ነው ወንድሜ ፍቃዱ አንድ ወንድምሽ አንድ ወንድሜ የለም አሁን እርሶ ያለበት ቦታ ይታወቃል የት እንዳለ ግራ ገብቶሻል በፎቶ ይዘሽ መጥተሻል እስቲ ፎቶውን አሳየኝ ይሄ ነው ስሙ ማን ነው ፍቃዱ ሃያካፋሲያካፋ ሻዲያ ራሲያ ማምባ ማጊዳ ሩባ ሳፕሪዲያማ ልንገርሽ ነው ይሄ ሰው ይሄንን አንቺን ቤተሰብ መገናኘት አቀቶት ነው የሆነ ቦታ ላይ አያዋለሁ እኔ አሁን ጠራዋለሁ ካለበት ቦታ ይመጣል አሜን አላልሽም አንቺ ምክንያቱም ለክሶ እንዳትቀመጡ ግራ ገባችሁ አልተረዳችሁም እንዳትተውት ደግሞ ጣፍቷል ድምጹ አይሰማም ምን እንደምታረጊ ግራ ይገባሻል ቀንና ለሊት እያለቀሽ ነው ከናይ ፕሮፌሰር ልንገርሽ ወይ በኢየሱስ ስም በፍጥነት አሁን ይመጣል ላባዲያ ነባሲያ ካፓራቫዲያ ማስ አንቺ እቴ ወደ ጎንም ወደ ፊትም አንድ እሱ ነው ያለሽ ከየት እንደምታረግ እንኳን ግራ ገብቶሻል መሲ ማን ነው መሲ መሰረት የአንቺ የታናሽ እህት ነች ከናይ ፕሮፌሰር ኢዳራባሲያ ቦክላ መሰረት የእሷ ታናሽ እህት ነች ፍቄ የጠፋ ወንድሟ ነው በወታደር ቤት አታሚያ ካሱ ፕራዲያማ አንድ ሰው ለጌታ ክብር ልልታ ከብዙ ዓመት በኋላ ልስን እንኳን ደስ አለሽ አሜን አባቴ ነይቴ አሜን ስለተከታተላችሁን እናመሰግናለን የአኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ ፍሪኩዌንሲ 11605 ሲምቦል ሬትስ 45000 ፖላራይዜሽን ሆሪዞንታል እንዲሁም ሁልጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበትና እንዲጽናኑበት ይሁን በእግዚአብሔር የተወደዳችሁ ውድ የአኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው መሬት ከካሜራና ከፕሮግራም ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል
يأجل قلوت كان زوتر أهودنا مكسمو كمالدو أندس أجمرو ملو كان كوترولت أديس هوا ميراكل برانج الرشا أديس هوا ساري سابو إرشام ساريوش كوربوريشن فيت لفيت يأجل قلوت كان زوتر هاموسنا أهود ملو كان كوتر سوست ريدوا ليبريتي برانج الرشا ريدوا قبل زيرو عرات غندا قوري غندا لوني سفر ابا يوحنس تمرت بيت ورد بلو عبد الرحيم غراج اطغب ياغنينا يا اغلغلوت كن زوتر عربنا اوود كمالدو عند ساعه جمرو مولو كن انوينتين تي في